تبالالو مزيو شرچا بالني እግዚአብሔር ካረገልኝ ከብዙ ሶስት ለመሰከር ነው አንደኛው የሆነልኝ ጆሮን ያመኝ ነበር ለሁለት አመት ነበር የሚያመኝ ለሁለት አመት ሲለቹ በጣም ነበር የሚያመኝ የጆሮ እስቲ ተካላራኩ ሻርፕ ካልተመጣምኩ መሄድ አልችልም ነበር ስራዬም ደግሞ እንደዛው ሚዲያ ስለሆነ በኤርሴት ነበር የምሰራውና ያልታከምኩበት ሐኪም ቤት የለም ካንገት በላይ ህክምና ማድረግ ያለውና ዶክተሮቹ ምሉት አንድ ቃል ተመሳሳይ ቃል ነበርና ስራውን ካልተሽ በፍጹም ንድኛችም ዶሮሻይ ተውሽም ነበር የሚሉኝ ከዛም በኋላ በመጨረሻ ላይ በቃ ስራው ሊተው ተስፋ ቆርጬ አንድ ወር እረፍት ሞላውና ከዛ በኋላ ገስተውስ ገባው ማለት ነው ገስተውስ ገብቼ እግዚአብሔር ሰው ምንድነው ያመመሽ ይሄን ይሄን አላሉኝም ጤነሽ በሙሉ ተመልሷል ብሎ ዘይት ቀቡኝ አሚን ብዬ ወጣው ከዛ ቀን ጀምሮ ጆሬ ጤነኛ ነው ጤቴም አላረግም ሻሽም አልጠመጠምም ስራዬንም አልተውኩም የሰራው ጌታን አመስግኑላት ለተኛ እሱ ለተኛው ወንድሜ ለሰባት ወር ታስሮ እስር ቤት ነበር እዚህ አይደለም አምቦ ነበር የታሰረውና በሰላም ነው የተስለው ነው የታሰረው ወንጀሉ በጣም ከባድ ነው ነበር የታባለው ቢያንስ በሚኒመም እስከ 15 አመት እስከ እድሜ ልክ ነበር ሊያስፈርድበት የሚችሉ ተብሎ ለሰባት ወር እስር ቤት ነበር ከዛ ቤተሰብ በብርም በሰው በጣም ወክሮ ሲያቅታቹ ትቶት ነበርና የዛ የነገ 3 ሳምንት ሰኞ ቀን ነበርና እዚህ የጸለየልኝ አፖስትል ስልኬን ፎቶን አውጥቼ በስልኬ ሰጠሁት ከዛ እስር ቤት ነው ያለው አልኩት ከዛ አወጣት ብሎ ዘይት ቀባይ ስልኬን አሜን ብዬ ወጣው ከዛ ደወልኩ ለቤተሰብ እንደዚህ ብሎኛል አፖስትል ይወጣል ፕሮሰሱን ጀምር ሞክር አልኩት ማለት ነው አባቴ እሱ ተስፋ ቆርጦ ስለነበረ በፍጹም እኔ ደክሞኛል ብርም በሰውም በጣም ሞከርኩ አቅሜ በላይ ነውና አሁንማ ሊፈረድበት ነው አይወጣም አለኝ ከዛ እናቴን አንቺ ሞክሪ እስቲ እሱን ብያለኝ ነው ሲላት እሷ ዛን ሂዳለች ሰኞ ቀን ተጸለየልኝ እዚ ሮብለታ ሄዱ ሞከሩ ፕሮሰሱን ማረክ ሲጀምሩ ሰኞ ነው አሉት ከዛን ሰኞ ሲሄዱ በቃ ልጃቹ ምንም ነገር ጥፋት አልሰራም ይወጣል ዋስ አምጡ ተባሉ ከዛ እሱ ወጣ እሱ ላይ ሊፈርድ የነበረው ዳኛ ከስራ ተነሳ እንደውም እሱ ላይ እንትን የተባለው ለጌታ እስቲ እልልታ ጭብጨባ አምጡ እስቲ እንደዛም እሱ ላይ የፈረዱ ሰዎች እስር ቤት ገቡ ማለት ነው ታምራት ይሆናል ነበር የተባልኩት እውነትም ታምራት ሆኖልኛል ጌታን አመስግኑልኝ ጌታን አመስግኑላት እሺ ሶስተኛ ሶስተኛ እዚህ ቸርች ውስጥ ነበር የተጸለየልኝ እዚህ ጋር ነበር ቁጭ ያልኩት ተነሽ ያሉኝ ተነሰው እዚህ ጋር መጣሁ ከዛ ሁለቱም ጦጥሽ ያምሻል አሉኝ እውነት ደግሞ ያመኝ ነበርና ተጸለየልኝ ሁለቱም ጦጥሽ ሊቆረጥ የሰይጣን አዋጅ አለው በጌታ በኢየሱስም ካሁን በኋላ አንቺ ላይ አይሰራም አሉኝ እውነትም ደግሞ በጣም ያመኝ ነበር ይሄ በሱ ተነስተው ይሄ እጄው ላይ ይዞኝ ነበርና በጣም አሜን ቢየው ደውን ህመሙም ቆመልኝ አክም ቤትም እጅ ቼክ ሲያረክ በፍጹም ኖርማል ሆነቱ እንደያለሽ ጤነኛ ነሽ አሉኝ ጌታን አመስግኑልኝ ጌታን አመስግኑላት ኢየሱስ ክርስቶስ ጌታ ነው እስቲ አጠገባችሁ ያለውን ገፋርጉና አዋጁ አይቀየርም በሉት አዋጁ ላይ በሉት ሌላ አዋጅ ይወጣል በሷ ህይወት ሶስቱም የሆነው እንደዚህ ነው እና የሚጀምረው የገረመኝ ከሶስት ምስክርነቶች የወንድሟ ምስክርነት ነው የገረመኝ እና ስትናገር እስከ እድሜ መጨረሻ ድረስ ምንም ተስፋ የሌለው ውሳኔ ነው እና ተወስኖበት እስር ቤት ገብቶ ሰባት ወር ቆይቷል የሚገርመው የእግዚአብሔር ሰው ጋር ስትመጣ በሰው የማይቻል ግን በእግዚአብሔር መንፈስ የሚቻል እንደዚህ አለ አዋጁ ይገለበጣል አላት የሆነው እንደዚህ ነው አባትየው ተስፋ ቆርጧል ፈርቷል እሷ ግን የሰማችሁን ትንቢት አምና ለአባቷ ነገረች ሂድ አባቴ እንደገና ፋይሉን አንቀሳቀስ አለችው ለብዙ አመት ሊታሰር አዋጅ የወጣበት ሰባት ወር የታሰረ ወንድሟ የእግዚአብሔር ሰው በተናገረው ቃል በነጻ ተሸኝቷል አዲስ አበባ ደስ ያለው ለጌታ ለልታ ጨብጨባ ያመጣል እስቲ ኢየሱስ ጌታ ነው እሷ ስታወራው አቅልላውን ያወራችሁና በሰዓቱ የእግዚአብሔር ሰው ትንቢት ሲያመጣ እኔ ነበርኩኝና በጡቶቿ ላይ ጣላት ያወጣው አዋጅ ካንሰር ነው እና ይሄ ካንሰር በጣም ያሰቃያታል ትሰቃያለች አዎ በጣም ሁለቱም ነው የሚያማት በጣም ያማታል በጣም ትሰቃያለች በጣም ትጨነቃለች የብዙ ጊዜ ጥያቄዋ ነው የሚገርመው እዚህ ቦታ በመጣች ጊዜ የእግዚአብሔር ሰው በጌታ መንፈስ ሆኖ እንደዚህ አላት አዋጅ አያለው አዋጁ ተሻረ አላት አጠገብ ያለውን ገፋር ግን አዋጁ ይሻራል በለው የሚገርመው ያ ጡቷ ላይ የነበረ ያ ካንሰር አሁን ይሸለም የሚያመኝ የለም ነፃ ወጥቻለሁ ትላለች ጌታን አመስግኑላት ኢየሱስ ጌታ ነው
በሶስተኛ ደግሞ የመሰከረችው ጆሮዬን ያመኛል አለች እና ሲያመኝ ሻሻ ደርጋለሁ ሻርባ ደርጋለሁ ምን ለማድረግ ህመሙን ለመቀነስ ግን እዚህ ቦታ ገስታውስ ገባሁኝ እግዚአብሔር ሰው ከዚህ በኋላ አዋጁ ተገለበጠ አለኝ አዋጁ ተነሳ አለኝ ያው እግዚአብሔር ይመስገን አሁን እንደፈለኩኝ እሰማለሁ የሚያመኝ ጀለም ንጻ ወጥቻለሁ ትላለች ደስ ያለው ጌታን ያመሰግናል ኢየሱስ ጌታ ነው እንግዲህ ከካንሰር አዋጅ ከእስር ቤት አዋጅ ያለ ነው እኔም ልግሩም ይሄ በጡት ምክንያት ነው እጄ እስከዚህ ነው የሚያመምት ያበጠምትዩ አዎ ይሄኛው ጡቴ ስለሚያመኝ ይሄኛው እጄ ያዛርጎኝ ነበር ስራ ቢሮም ስራ ስራ ዘራ ይሄኛው በደም እንትን አይልም ነበር በጣም ረብሸኛል ያመኛል ተሰኝ በጣም ነዝሮኝ ይነዝረኛልና የሆነ ነገር ስነካምና ምን በጣም ያመኝ ነበር እና አንድ ሲጸለይልኝ እሱን ቆምቶ ደም ጤነኛ ሆነ ሁለት ዶክተሮች ጋር ሁለቱም ጤነኛ ነቻሉ ጌታና መስግኑላት እስቲ እሺ ይሄንን የሰራልሽ ጌታ ነው እንግዲህ ወጣት ነሽ ብዙ ይጠብቅሻል ጣላት ባጭሩ ሊያስቀርሽ አዋጅ አውጥቶ ነበር የቤታቹ ላይ ወጣውን ወንድምሽን ከእስር እግዚአብሔር ታድጓል ጆሮሽ ተፈውሷል ይሄን ሁሉ የሰራልሽ በባሪያው ተጠቅሞ የእግዚአብሔር መንፈስ ነው እና እግዚአብሔርን ምን ማለት ትፈልጊያለሽ ሁለተኛ ደግሞ በዚህ ቦታ በብዙ ችግር ያሉ ሰዎች አሉ በዚህ ሚዲያም አንቺን የሚከታተሉ ካንሰር HIV በብዙ አይነት ጭንቀት ውስጥ ያሉ ሰዎች ለነዚህ ሰዎች ፈውስ ጌታ አለ ወዴት ነው ማለት ትፈልጊያለሽ እግዚአብሔር መስከነ እኔ እነዚህ ይሄን ሁሉ ላደረገልኝ ጌታ እነት ከመስካነ ይገባል እነት ምስጋና ስጥልኝ እኔ ይሄን ነው የምለው እነት እኔ ሌላ ምሰጠው ነገር የለም እነት እኔ ለሱም ልሰጥም ይችላል ምስጋና ብቻ ነውና ምስጋና ይገባል ሌላው ጆቹ እንደኔ እነት ብዙ ሲቃይ ውስጥ የነበረ ያላችሁ ኢማም ሊሆን ይችላል ቋጠሮ ብዙ ብዙ ቋጠሮች ሊሆን ይችላል አንደኛ ጋስቶስ ግቡ ስለ እነት ነው ብላችሁ ጋስቶስ ብትቀቡ ምንም አስከስሩም ተጠቅማችሁ ነው የምትወጡት እዛ ምድር ምጸልየው ጸሎት ስለ እነት ነው ብላችሁ አሁን ብዙ ሰዎች ከፍያ ያለው ጋስቶስ ምናምን ነው የምትሉት እዛ የሚከፈለው ያው እኔ የምጠቀመው ነው እኔ ከፍያ የገባሁት እኔ አየሁትም ይሄን ስለሆነ ማለት ነው እና ጋስቶስ ግቡ አጸልዩ ዝም ቸርችም አፖስትል ማገኙ እነት ጌታ ጸጋሱ ላይ አለ የተሱ ይሰራል ስለዚህ እዚህ ቸርችም ጋስቶስ ማይቁ ነው ጌታን አመስግኖላት ሁላችሁ አይኗ በጣም ታሞ ኦፕራሲዮን ለመደረግ ቀጠሮ ነበር እና አንተ ጋር መጣች አንተ እንደዚህ አልክ ኦፕራሲዮንም አትሆንም አዋጁ ይገለበጣል ሄደሽ አሁን አስመርምር ያስትላት የሚገርመው ኦፕራሲዮን ትሆናለች ብሎ ያወጡት አዋጅ ራሳቸው ዶክተሮች አይኗ ምንም የለበትም በነጻት ይርተባለ አረ ለጌታ ደስ ያለው ክብር ያመጣልስቲ